የአዲስ አበባ ከተማ አስተዳደር ዘወትር ረቡዕና አርብ ለተን የመንግስት ተቋማት ይግሮችን ህብረተሰቡ የሚያነሳው የመልካም አስተዳደርና የአገልግሎት አሰጣጥ ችግሮች እንዲፈቱ የአሰራር ስርዓት መዘርጋቱ ይታወሳል። አዲስ ሚዲያ ኔትወርክም በተለያዩ ተቋማት ተገኝቶ አገልግሎት አሰጣጡ ምን ይመስላል የሚለውን ሲያስቃኝ መቆየቱ ይታወሳል። በዛሬው ዕለት ደግሞ በአዲስ ከተማ ክፍለ ከተማ ወረዳ 8 አስተዳደር ተገኝተናል። ቤቶች አስተዳደር ጽህፈት ቤት ተገኝተናል። አገልግሎቱ ምን ይመስላል የሚለው እናስቃኛችኋለን። አብራችሁን ቆዩ። የጽህፈት ቤት ኃላፊው የትኛው ናቸው? ጽህፈት ቤት ኃላፊው የሉ? አሁን ደንበኛው እዚህ መጥቶ ቁጭ ብሏል እና ማን ነው አገልግሎት እሳቸውን ወክሎ የሚሰጠው? ወክለዋለሁ። ማን ነው የወከሉት? ቡድን የይዞታ ክትትል የቡድን አስተባባሪው እነሱን ወክለዋል። በእነሱ ፋንታ እንዲያረጋግጡ የተወከሉበት ደብዳቤ አለ? አለ። እሺ፣ ማየት እንችላለን? ይቻላል። ቅኝት ባደረግንበት ጽህፈት ቤቶች ጥርት ያለ መረጃን ለማግኘት ከነበረው ችግርን ባሻገር በቤቶች አስተዳደር ጽህፈት ቤት በኃላፊው በውክልና ተሰጥቷል ብሎ ለኤኤምኤን የቀረበው ደብዳቤ ከስድስት ወር በፊት የተሰጠ ውክልና መሆኑን ተመልክቷል። ከሶስት ሰዓት በኋላ በቢሮአቸው የተገኙት የወረዳው የቤቶች አስተዳደር ጽህፈት ቤት ኃላፊ በሰዓቱ ላለመገኘታቸው ሁለት የተጣረሱ ምላሾችንም ሰጥተዋል። የፍርድ ቤት ጉዳይ ስለነበረ እሱም ቼክ ላረግ ላመጣ ይቼ ነው እዚህ ነበርኩ። አሁንም አጋጣሚ ዋና ስራ አስፈጻሚ በጋራ እንትን የሚል ፋይል ነበር፣ እሱን ለማምጣት ይቼ ነው። አሁን ደግሞ በወረዳው የሲቪል ምዝገባና የነዋሪዎች አገልግሎት ጽህፈት ቤት ነው የምንገኘው። በዚህ ጽህፈት ቤት እንግዲህ በዛሬው ዕለት የሚሰጠው አገልግሎት ምን ይመስላል የሚለውን ቅኝታችንን ይቀጥለናል። እንዴታችን ሰላም ነው? ከአዲስ ሚዲያ ነው የመጣ ነው። ሰራተኛው ቁጭ ብሎ አገልግሎት እንዲሰጥ ይጠበቃል። ኃላፊዎችም እንደዚሁ። ኃላፊው የት ነው ያሉት? ኃላፊውን አላወቅኩም፣ ግን ሰሞኑ በጣም የመብራት ችግር ነበር። እንደምትመለከቱት የባለሙያ ወንበሮች ክፍት ናቸው። አሁን ከጠዋቱ 3 ሰዓት ሆኖ አልፏል። ደንበኞች አገልግሎት ለማግኘት መጥተው ወንበር ይዘው ቁጭ ብለው ነው የሚገኙት። ይኸው እዚህ ጋር በምትመለከቱት መልኩ ወንበሮቹ ክፍት ናቸው። ተገልጋዩ ቁጭ ብሎ እየጠበቀ ነው። የኃላፊውም በተመሳሳይ ባዶ ሆኖ ተመልክተናል። መቆጣጠር የሚገባው አካል መቆጣጠር መቻል አለበት። ኤኒታይም ሰራተኛ ስታንድ ባይ መሆን መቻል አለበት። ያው ቀድሞ መገኘት አለበት። ይሄ ሪል ነው፣ ምንም የማይካድ ሀቅ ነው። ትልቁ ችግር ያው ተቆጣጣሪ አካል ማን ነው የሚለውን ነገር እሱን እንትን ማለት ነው። አሁን ከአርብ ጀምሮ እስካሁን ድረስ ምንም አገልግሎት አላገኘ። ይህ ህዝብ በጣም በከባድ የሚገለገልበት ቀበሌ ነው እና በዛ ቫያንስ ጄኔሬተር እንኳን አይቀመጥ። የትኛው ሰራ ሱቁም ላይ እንኳን አለ ጄኔሬተር። በአሁኑ ሰዓት ከላይ ወርታች መታየት ያስፈልገዋል። አርብ ሄደ፣ ቅዳሜም የለም፣ ሰኞም የለም፣ ትናንት መጣ ተመልሶ ጠፋ። በዚህ ጽህፈት ቤት ላይ ጄኔሬተር ቢገባ ጥሩ ነው። ሰው መጉላላት የለበትም። እንደመጣጡ መመለስ አለበት። ሲቪል ምዝገባና የነዋሪዎች አገልግሎት ጽህፈት ቤት ኃላፊ አሁን ላይ ከሶስት ሰዓት ተኩል ሰዓት ላይ ተገኝተዋል። ከአንድ ሰዓት ጥበቃ በኋላ ማለት ነው። አገልግሎት አሰጣጥ ጋር የተያዘው ሰዓትን በማክበር ረገድ የሰራተኛው እንዲሁም የእርስዎንም ጭምር 2 ሰዓት ተኩል ጀምሮ ነው አገልግሎት መስጠት የሚጠበቀው እና በቦታው ላይ ደግሞ እኛ 3 ሰዓት ላይ ተገኝተን ከሶስት ሰራተኞችን በስተቀር ማንንም ማየት አልቻልንም። ወንበራቸው ላይ የሉም እርስዎን ጭምር እና ይሄ ከምን የመነጨ ነው? እንዴት ነው አገልግሎት የምትሰጡት? ከሶስት ሰዓት በኋላ ነው እየተንጠባጠበ ሰራተኛውም እየገባ ያለው። እርስዎም እንግዲህ 3 ሰዓት ተኩል በኋላ ነው የገቡት። ሁሌ አይደለም። አሁን ዛሬ እንደ አጋጣሚ እኔ መጥቼ ነበር። እዚያ ኤዲት ማድረጋቸው ነገሮች ነበሩ፣ ባነርና ሰርቲፊኬት፣ እነሱን እያሰራሁ ነበረ። ልክ ሲነግሩኝ ያንን አቋርጬ ነው ራሴ የመጣሁት። እርስዎ ደግሞ ሌላ ስራ ቦታ ነው የሄዱት። ያ ከምን የመነጨ ነው? ይቻላል ወይ? እዚህ ቁጭ ብሎ መፍታቱ አይሻልም ወይ? አሰራሩስ ያንን አይደለም ወይ የሚፈቅደው? ብራት መጥፋው ምኑ ምኑ ነገር እንዳለ ሆኖ አንዳንድ ነገሮችን ግን አሁንም እናንተ በሰጣችሁን ጥቆማ ማስተካከል የምንችላቸውን እናስተካክላለን። አሁን ደግሞ በወረዳው የዋና ስራ አስፈጻሚ ጽህፈት ቤት ነው የተገኘ ነው። በዚህ ጽህፈት ቤት የአንድ ማዕከል አገልግሎት ይሰጣል ተብሎ ይጠበቃልና እንዴት እየሰጡ ነው የሚለውን እናስቃኛችኋለን። ዋና ስራ አስፈጻሚውን ለማግኘት ነው የመጣ ነው። ያው ዋና ስራ አስፈጻሚ ዛሬ በራሱ በግል ኬዝ ምክንያት አልመጣም። ሮብና አርብ አገልጋዩና ተገልጋዩ ፊት ለፊት ተገናኝተው የአንድ ማዕከል አገልግሎት የሚያገኙበት እለት እንደሆነ ይታወቃል። በዚህ ወረዳ ዋና ስራ አስፈጻሚው ቢሮ ነው የተገኘ ነው። እሳቸው እንግዲህ በግል ጉዳያቸው ምክንያት ቢሮ መገኘት እንዳልቻሉና
የአንድ ማዕከል አገልግሎት የሚሰጥበት ክፍልም በዚህ መልኩ ተቆልፎ ነው የሚገኘው። ከአንድ ማዕከል አገልግሎት ጋር በተያያዘ ላይ ኃላፊውና ለማግኘት ሞክረን ዝግ ነው እና የት ሄደው ነው? እንዴት ነው እየሰጣችሁ ያላችሁ? ዋና ስራ አስፈጻሚያችን ትናንትና ባለቤታቸው በመውለድ ምክንያት ነው ያልገቡት። ሮብና አርብ ያው በአንድ ማዕከል ነው አገልግሎት የሚሰጠው እና እኔም እሱ በሌለበት ሰዓት የኔ ተገልጋይ ስለመጣ እነሱም እኔን ማጣ ስለሌለባቸው እነሱ ለማስተናገድ ነው ታቸው የመጣሁት እዚህ ማለት ነው። እላይ ነበር። ከዛ ሰው ሲመጣ ያው ይነግሩኛል ማለት ነው። ሰው እንትን እንዳይ እያገለገልኩ ስለሆነ ሁለቱን ባላንስ ለማድረግ ነው እየሞከርክ ያለሁት። የተለያዩ ተቋማትን ቀደም ብለን ነው እኛ ቦታው ላይ የተገኘ ነው እና አብዛኞቹ ኃላፊዎች በቦታቸው ላይ የሉም። ቀደም ብለው ያልተገኙት ለምንድን ነው? ምናልባት እንግዲህ ለምን እንዳረፈዱ እኔ ቁና የለኝም። አሁን የተገኘ ነው በወረዳው የስራና ክህሎት ጽህፈት ቤት ነው። በምትመለከቱት መልኩ አብዛኛው ወንበሮች ሰራተኞች የሉባቸውም። ለምን የሚለውን ጥያቄ ስናነሳ የአመት ረፍት ላይ መሆኑን ነው ከጽህፈት ቤት ኃላፊው ያገኘ ነው መረጃ የሚያመላክተው። በዛ መልክ እንግዲህ የአቴንዳንሱን ስንመለከት ወደ 11 የሚሆን ሰራተኞች ክፍት ሆኗል። የመስክ ስራ እንደወጡ ያሉ ሰራተኞች እንዳሉም ተነግሮናል። ነገር ግን አንድ ሰራተኛ ወደ መስክ ሲወጣ የሚሄድበትን ቦታ ሰዓትና የመመለሻውን ሁኔታም የስራው አይነትንም ሞልቶ እንዲወጣ የአሰራር ስርዓት ተቀምጧል። ነገር ግን በዚህ ጽህፈት ቤት ላይ ያንን ቅጽ ማግኘት አልቻልንም።